ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው ውድ ተመልካቾቻችን የፍኖት አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት መምህር ገብረ መስቀል እየተዘጋጀ ቴሌቪዥን በየሳምንቱ እሁድ 3 እስከ እንዲሁም በድጋሚ ሰኞ ጠዋት ከ12 12 30 አውደ ስብከት የተሰኘው ይቀርባል ለህይወቱ እንዲጣቀሙበት በታላቅ አክብሮት ተጋብዘዋል ተከታተሉን በስምአብ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን ባሰባሰበን በቸርነቱ በምረቱ በጎበኘንና በወደደን በእግዚአብሔር ፍጹም ሰላምታ እንደምን አሜን እግዚአብሔር ይመስገን ብለን እንድናመሰግነው ፈቃዱ የሆነ ለምስጋና እኛን የመረጠ ያልናቀን በደሙ ፈሳሽነት ያከበረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን ጽንኡ ስምአነ ሙእክቡ ለዓለም እኔ አለምን አሸንፊዋለውና ጽኑ የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ይህንን አይለ ቃል እናገኘዋለን ተናጋሪው ከብሬ ግባውና እኛን ከጨለማ ወደ ብርሃን ያወጣን ከሞት ወደ ህይወት ያሸጋገረን ጨለማውን ዓለም በብርሃኑ ያበራልን መዳን ዓለም ኢየሱስ ክርስቶስ ነው ከእናታችን ከመቤታችን ከቅዱስ ድንግል ማርያም ተወልዶ በኢየሩሳሌምና በአካባቢዋ እየተዘዋወረ ወንጌልን በሚያስተምርበት ጊዜ አስራ ሁለት ታዋርያትንና ሰባ ሁለቱን አርዲት እንዲሁም ሰላሳ ስድስቱን ቅዱሳት አንስት መርጦ መቶ ሀያ ቤተሰብ አድርጎ እነሱን በማስከተል ከዋለበት እንዲውሉ ካደረበት እንዲያድሩ በማድረግ በልዩነት ያስተምራቸው ነበረ ለነዚህ ለ ሀያው ቤተሰቦች ታምራቱም ትምህርቱም አይከፈልባቸውም ነበር ነገር ግን ከነዚህ ደግሞ የሚበዙ በሚያስተምርበት ጊዜ የሚሰባሰቡ የአምስት ገበያ ያህል ሰዎች እንደነበሩ መጽሐፍ ያስረዳናል በተለያየ ምክንያት የአምስቱ ገበያ ሰቦች ይከተሉ ነበረ ምክንያቱም ለምጻሞቹን ያነፃል ድዌዎችን ይፈውሳል ሙታንን በቃሉ ያስነሳልና ይሄንን ለማየት እንዲሁም ደግሞ ለመፈወስ ከበሽታቸው ለመዳን ይከተሉ ነበረ ከቁጥር 32 ጀምሮ እንዲህ ይላል እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻ የምትተውበት ሰዓት ይመጣል አሁንም ደርሷል ነገር ግን አብ ከእኔ ጋር ስላለ ብቻዬን አይደለሁም በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ በአለም ሳላችሁ መከራ አለባችሁ ካለ በኋላ እኔ አለምን አሸንፊዋለሁና ምን በሏ አላቸው ጽኑ ለሐዋርያት ብዙ መከራ እንደሚመጣባቸው እንደሚያንገላታቸው መዳን ያለም ኢየሱስ ክርስቶስን ክብር ይግባውና ካልካዳችሁት እያሉ እንደሚገድሏቸው እንደሚገፏቸው ብዙ መከራ የተለያየ መከራ እንደሚያመጡባቸው አስቀድሞ ለደቀ መዛሙርቱ ነግሯቸዋል ታዲያ ሲነግራቸው መከራውን ነግሮ ዝም አላለም ማሸነፍም እንደሚችሉ እሱ አሸንፎ እነሱም አሸናፊዎች እንደሚሆኑ በማስረዳት እኔ ዓለምን አሸንፍ ይዋለውና ጽኑ ከጸናችሁ ማይበሉን ወጀቡን ጸጥ ማድረግ ትችላላችሁ ከጸናችሁ ዓለምን ታሸንፋላችሁ ብሎ በመጽናት አለምን ማሸነፍ የሚችሉ መሆኑን ከጸኑ እሱ የማይለያቸው መሆኑን ነገር ግን መከራም እንዳለባቸው አስተባብሮ ለደቀ መዛሙርቱ ነገራቸው እግዚአብሔር ቤተሰቦች ሲጀምር እኮ ባለ ምሳ ህማመ የሚለው እስከ ሞት ድረስ ሊሆን ይችላል እስከ ዓለም ፍጻሜ ሊሆን ይችላል ለና አሮን ክነተ ለዘላለም ናት ከቤት ክነትን ለዘላለም አላርቅም ብሎት ነበር ለና አሮን ዘላለማቸው እስከ መቼ ነው ክርስቶስ ከመጣ ነበረ ከክርስቶስ ከመጣ በኋላ የአሮን ክነት የለም ቀርቷል ዛሬ በላም በበግ በጊደር መሳይት አይቀርብም። መሳይታችን ማን ስለሆነ ራሱ መዳን ያለም ኢየሱስ ክርስቶስ ስለሆነ ዘላለም የሚለው ትርጉም አንድ ነገር እስኪፈጸም ያለውን ነው የሚያሳየው ስለዚህ በክርስትና ህይወት ውስጥ መከራ አለ ጭንቀት አለ ሰላም ማጣት አለ ባንድ በኩል አይዛቡ ባንድ በኩል ክርስቲያንም የሚያውቁ መናፈቃን ሁሉ መከራን ሊያመጡ ይችላሉ ነገር ግን አሸናፊውን ስለያዝን አለምን ምን እንላለን እናሸንፋለን መዳን ያለም ኢየሱስ ክርስቶስ አሸናፊ ስለሆነ ሰማይታት አለምን ያሸነፉና ይሄ በልቡ ተስሎ ነበር ቅዱስ ጊዮርጊ እናቱም ስታሳድገው ስለ መድን ያለም ኢየሱስ ክርስቶስ መከራና ሞት እያስተማረች በልቡ ትስልበት ነበር እኛ ልጆቻችን እንዴት ይያደረግ እንደምናሳደግ እግዚአብሔር ይወቀው ግማሾቻችን እየተሳደብን አይምሯቸው ላይ የምናስቀምጠው ነገር ሁሉ ሰላም የሚያሳጥ ማንነታቸውን የሚፈታተን በልቡናቸው የምንስልባቸው ነገር ሁሉ እንደ አባቶቻችን አይደለንም የእግዚአብሔር ቤተሰቦች ራሳችን ልንጠብቅ ልንጠይቅ ያስፈልጋል ዛሬ ሁላችን በዲያብሎስ ግዛት ውስጥ ሁነናል አስራት በኩራታችንና እና በኃጢአት ነው የምንመላለሰው ወንድማችን እናሰድዳለን እናመዋለን እናስቀይመዋለን ሰላሙን እናደፈርስበታለን በብዙ መልኩ ክርስትናችንን አበላሽተነዋል የክርስትናውን ህይወት ቀይረነዋል አለባበሳችን ብቻ ክርስቲያን ክርስቲያን የሚመስል ነገር ግን አካሄዳችን ክርስቶስን የማይመስል ዮሐንስ በአንደኛ መልእክቱ ምዕራፍ ሁለት ቁጥር ስድስት ላይ እሱን መዳን ያለም ኢየሱስ ክርስቶስን አምነናል የምትሉ ከሆነ በእርሱ አምነን ስጋውን ተቀብለን ተቀብለን ኃጢያት እንኳን ንስሐ ገብተን ወደ መንግስቱ መግባትን ፈልጋለን የምትሉ ከሆነ እሱ እንድትመላለሰ እንድትመላለሱ ይገባል ይህ ትምህርት ነው እንግዲህ ቅዱስ ጊዮርጊስን የገዛው የእግዚአብሔር ሰዎች እኔ ዓለምን አሸልፊዋለውና ጽኖ የሚለው ውስጡ ላይ ስለተሳለበት ነው ይሄ ሊሳልብን ይገባል በእኛ ውስጥ ሊሳል ይገባል የእግዚአብሔር ቤተሰቦች መከራውን መሰቀቅ የለብንም ጾምጾሙ ስንባል እንጨነቃለን ስገዱ ስንባል እንጨነቃለን አስቀድሱ ስንባል እንጨነቃለን ስጋውን ደሙን ተቀበሉ ስንባል ረኔ ገና ወጣት ነኝ እንዲ ሩጭ አልጨረስኩም ይህን ሁሉ ማሸነፍ ስንችል ነው መንግስቱን መውረስ የምንችለው እና ይህን ሁሉ ለማሸነፍ አሸናፊውና ያመን ነው የእግዚአብሔር ቤተሰቦች። ሐዋርያት አለምን አሸንፈውታል አሸናፊውን ስላመኑ ሰማይታት አለምን አሸንፈውታል አሸናፊውን ስላመኑ ቅዱስ ጊዮርጊስ እኮ አለምን አሸንፈው አለም የተባሉ እነዚያን አላውያን ነገሥታት ከሃዲዎች ነገሥታትን እነ ዱዲያኖስን በመጨረሻ ላይ እንደሁም ሰብአውን ሁሉ ነገሥታት እየተራረፉ ሲያሰቃዩት የነበሩትን ሁሉ ከሰማይ ወርድ በልቷቸዋል ስንፀና እኮ ጠላቶቻችንን እግዚአብሔር ያጠፋቸዋል ስንጸና ቤተክርስቲያን የሚያቃጥሉትን ያቃጥላቸዋል ስንፀና አሳዳዶችን ያሳድዳቸዋል ሰናክሬም ያን ያህል ሰራዊት አስከትሎ መጥቶ ብቻውን ተመልሶ በቤቱ በልጆቹ ተቀጥቅጦ እንዲሞት ያደረገማን ነው እግዚአብሔር ነው ስለ ጽና ነው ህዝቅያስ ወደ ቤተ መቅደስ ገብቶ ህዝቦች ህዝቦችንን እኛንተን አምነናል ብሎ ስለጸለየ ስላለቀሰ በእድሜው ላይ እድሜ ተጨመረለት ትሞታለ የተባለው የዛተበትን የሚያድን የለም ያለውን ሰናክሬም ሰራዊቱ መልአኩ ቅዱስ ሚካኤል ተገለጠ ሰይፉን ይዞ ደም እየጎረሱ አንድ ሳይቀሩ ሞቱ እኛ ኮ ጦር ሳናነሳ ሀዘናችን ማሸነፍ ይችላል ለቅሷችን ማሸነፍ ይችላል የዝቅያስ ልቅሶ አሸነፍ የእግዚአብሔር ቤተሰቦች ስለዚህ ለምንድን ነው መከራውን የምንሰቀቅ መከራኮ መንግስተ ሰማያትን የሚያወርስ ነው መከራኮ ከእግዚአብሔር ጋር የሚያገናኝ ነው እግዚአብሔር የተሰዎች በምን መጽናት አለብን በጸሎት በሃይማኖት በስግደት በምህላ ወደ እግዚአብሔር ቤት በመምጣት በማስቀደስ ስጋውን ደሙን በመቀበል ንስሐ በመግባት ከኃጢአታችን በመመለስ መጽናት አለብን ከዘፋይ ጋር ዘፋኝ የምትሆን ከሆነ ከገዳይ ጋር ገዳይ የምትሆን ከሆነ ሰላም ከሌለው ጋራ ሰላም የለሽ የምትሆን ከሆነ ከሚያሳድደው ጋራ የምታሳድድ ከሆነ የማትጸየፋቸው ክፉ ስራዎችን ሁሉ የማትጸየፍ ከሆነ ክርስቲያን ብዬ ለመጥራት ቀርቶ ሰው ለማለት ይከብደኛል ይላል ዮሐንስ አፈወርቅ ወርቅ እግዚአብሔር አሁንኛ እኮ ሰው ለመባል ራሱ በጣም ከባድ ነው ከሰውነት ወርደናል ሰው ግን ክቡር ነው ዳዊት በመዝሙር ሰብሰን ዘክቡር ወቱ እያይመረ ሰው ክብሩ ነው ሳለ ክብሩን አላወቅ አልተረዳ ወኮነ ከመንስሳ እንደ እንስሳት ሆነ ወተመሰሎም እነሱንም መሰላቸው ይላል ቤተ መቅደሱ ለእግዚአብሔር እናንተ እግዚአብሔር ቤተመቅደሶች ናቸው ናችሁ የተባለው ቤተ መቅደስ ሰውነታችንን እግዚአብሔር የሚያድርበትን እግዚአብሔር የሚመሰገንበትን ሰውነታችንን ለማርከስ እንረወጣለን እነ ቅዱስ ጊዮርጊስ ግን በአለም ሳላችሁ መከር አለባችሁ አለምን እኔ አለምን አሸንፊዋለሁና ጽኑ ስለተባሉ ጸኑ አልዘሞቱም አልዋሹም ከእውነት አራቁም ያን ያህል መከራ የተለያየ እጽዋቶ መከራ በፊታቸው እየታየ የመከራ አይነት እየተፈራረቀ ሲቀርብለት ያን ሁሉ መከራ አለፈበት ማን ቅዱስ ጊዮርጊስ መከራውን አለፈበት መከራው አይደለም በሱ ያለፈ መከራውን ግን እሱ አለፈበት መድሃን ያለም ኢየሱስ ክርስቶስ በሞቱ ለሞት ቀተሎ ሞትን በሞቱ ገደለው እንደተባለ እነ ቅዱስ ጊዮርጊስም በደማቸው መከራውን አጠፉት እንዳውም ያን ዘመነ ሰማይታት ብለው የተጋደሉበትን ዘመን በስማቸው አስጠሩት የእግዚአብሔር ቤተሰቦች ስለዚህ ልንጸና ያስፈልጋል እነሱ መከራ በመቀበል ነው የጸኑት እኛስ በምን ሲባል በመጀመሪያ መጽናት ያለብን በምንድን ነው በሃይማኖት በምን አልኳችሁ በሃይማኖት መጽናት አለብን ይቻ ሃይማኖት ከእግዚአብሔር ለእኛ የተሰጠች ናት ይሁዳ በመልእክቱም ቁጥር ሶስት ላይ አንድ ጊዜ ከእግዚአብሔር ለቅዱሳን ሐዋርያት ለቅዱሳን ለተሰጠች ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ተጋው ይላል ከእግዚአብሔር የተሰጠች ሰዎቹ መቀበል ብቻ ነው ሃይማኖት ከእግዚአብሔር የተሰጠ ነው ከእሱ የተሰጠውን እሺ በእጀ ብሎ መቀበል እሱ ሃይማኖት ይሆናል ማለት ነው ስጦታው ግን ከማን ከእግዚአብሔር የተሰጠ ሃይማኖት በሃይማኖት መጽናት ያስፈልጋል እኔ ዓለምን አሸንፊ ዋለውና ጽኑ ሲል ዓለሙን እኔ ያሸነፍኩት ዲያብሎስን ያሸነፍኩት ያዋረድኩት የጣልኩት በሚመላን ላይ ስልጣን እንዳይኖረው ያደረግኩት መከራውን በመቀበል ነው ምንን በመቀበል ነው መከራውን የመድኃን የዓለም ኢየሱስ ክርስቶስን መከራ እንኳን ተናግረን አስበን አንዘልቀው እሱ የተቀበለውን መከራ የሚያድርበት እንኳን አልነበረውም መድኃን የዓለም ኢየሱስ ክርስቶስ ክብረ ይግባውና በሉቃስ ወንጌል ምዕራፍ 21 ቁጥር 30 ሁለት ላይ ስታነቡ እኮ ማአልተ ይምህር በመክራብ ወሪሪተ ይበይት ዘይት ቀን ቀን በመክራብ በመቅደስ ኦሪት ያስተምር ነበር ይላል ሌሊት ሌሊት ደግሞ ማደሪያ ስለሌለው ደብረዘይት ተራራ ስር ላይ ዋሻለች እዛ ይተጠግቶ ያድር ነበር ይላል ይሄንን ሁሉ ሆኖ ነው አለምን ያሸነፈው እኛ ነፃ ይወጣ ከባርነት የዲያብሎስ ባሪያዎቹ ነን የእሱ ተገዦቹ ነን በፈቃዳችን አዳም የዲያብሎስ አገልጋይ ነው ሔዋን የዲያብሎስ አገልጋይ ናት ብለን በፈቃዳችን በራሳችን ጊዜ የባረነት ጽሁፍን ጽፈን ለዲያብሎስ የሰጠነውን ያን የዳ ደብዳቤ የደመሰሰው ያጠፋው መከራ ተቀብሎ ነው ማደሪያም አልነበረውም ሶስት ዓመት ከሶስት ወር ሲቆይ ለማስተማር ከወጣ በኋላ ከተጠመቀ በኋላ ቤት አላደረም ታዲያ እንዲህ ሁኖ ነው ይህን መከራ ተቀብሎ አለምን ያሸንፈው ታዲያ አለምን አሸንፊዋለሁ እኔ አሸናፊ ከሆንኩ ደግሞ የእኔ ልጆች ስለሆናችሁ ማሸንፍ ትችላላችሁ ከእናንተ የሚጠበቀው ምንድነ አለ መጽናት ነው ታዲያ በምን እንጽና ሲባል በሃይማኖት በምን አልኳችሁ በሃይማኖት ይቺ ሃይማኖት እግዚአብሔር ለነቢ አስቀድሞ በመላይክት ዓለም የተሰጠች ነቅዱስ ገብርኤል ንቁም በበህላው የነ እስከንረክቦ ላምላክነ አምላካችን እስኪገለጥልን ይሄ ስሁት እንደኛ የተፈጠረ ነው በእሱ አትመኑ አምላካችን አሁን ይገለጣል እስከዚያ ድረስ ግን እንጽና መቆም ማለት መጽናት እንጽና ብሎ ቅዱስ ገብርኤል አስቀድሞ በአለመምላይት የሰበካት ሃይማኖት ይቺ ኦርቶዶክሳዊት ሃይማኖት በኋላም ለነቢያት በአበው የተነገረች ለአብርሃም በዘፍጥረት መጽሐፍ ምዕራፍ 12 ቁጥር አንድ ጀምራችሁ ታነቡ አብርሃም አብርሃም ጻን ቤርከ ወተፈለ አብርሃም አብርሃም ወይ ከዘመዶች ከወገኖች ተለይተህ ውጣ እኔ ወደማሳየ ምድር ውጣ በዚያ እባርካለሁ ለበረከቱን የሚባርኩን እባርካለሁ የሚረግሙን ረግማለሁ ብሎ አብርሃም ለአብርሃም እንዲሁ የተሰጠች አብርሃም ደግሞ አምኖ ይወጣላት ይቺ ሃይማኖት በኋላም ነቢያት ልጆቹ የተቀበሏት በኋላም መድህን ያለም ኢየሱስ ክርስቶስ ከመጣ በኋላ ሐዋርያት የተቀበሏት ሰማይታት በደማቸው ያጸኗት ሊቃውንት ያመሰጠሯትና ያስተማሯት ይህቺ ሃይማኖታችን ኦርቶዶክስ ተዋህዶ ሃይማኖታችንን በመጽናት ልንዝ ያስፈልጋል አለምን ለማሸነፍ በሃይማኖት መጽናት ያስፈልጋል እንዲያውም ዮሐንስ በመልእክቱ ዓለምን የሚያሸንፈው ምናችሁ ነው አለ ሃይማኖታችሁ ነው ይላል ኢየሱስ ክርስቶስ አምላክ አይደለም አማላጅ ነው በሉ ነቢይ ነው በሉ ቢሏችሁ አይደለም አምላክ ነው የባይሪ አምላክ ነው አምላክ ወልዳ አምላክ ነው የባይሪ አምላክ ነው እኛን ሊያድን ከእናታችን ከመቤታችን ከቅዱስ ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተገልጦ እኛን በደሙ አድኖ አሁን ደግሞ እኛን ወደ መንግስቱ ለመውሰድ ይመጣል ብሎ ማመን እና በዚህ እምነት መጽናት ነው የእግዚአብሔር ተሰቦች በዚህ ከጸናን ማንን እናሸንፋለን አለምን እናሸንፋለን ዓለምንና በውስጧ ያለውን ይህን ብልጭልጭን በየላቱ ፍላጎታችንን እየሳበ ማንነታችንን የሚያስረሳንን ሁሉ ማሸንፍ እንችላለን በሃይማኖት በቤተ በቤተክርስቲያን እግራችን ሲተከል ሁልጊዜ እየመጣን ስናስቀድስ ወንጌልን ስንሰማ ከዚያም ስጋውን እንደሙን ስንቀበል ማሸነፍ እንችላለን ማሸነፍው በሁለተኛ ደረጃ ስጋውን ደግሞ መቀበል ስለሆነ ወደ ቤተ ክርስቲያን በመምጣት ወንጌልን በመስማት ስለሆነ በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ ዘሰም እግዚአብሔር ወቱ ቃል እግዚአብሔር ይሰም ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ይላል ከእግዚአብሔር ያልሆነ ግን ወንጌል ሲነገር ያሳክከዋል ይጨንቀዋል ብድግ ብድግ ሞባይሉን ማየት የተለያየ ነገር ማድረግ ጎንዮሽ እንደዚህ ማየት ይጨንቀዋል ከእግዚአብሔር ያልሆነ ሰው በፍጹም ልቡ ያላመነ ሰው በፍጹም ልቡ ወደ ቤተክርስቲያን ያልመጣ ሰው ይጨን ስለዚህ የእግዚአብሔር መሆናችን የሚታወቅበት ቁጭ ብለን ወደ ቤተክርስቲያን በመምጣት ወንጌልን ስንሰማ ስናስቀድስ ተንሰው ለጸሎት ሲለ እንዲያቆኑ እጊዜዮ ተሳለነ ለጸሎት ተነስ እንደው ዝም ብሎ ነገር አይደለም በዛ ጊዜ ተነሱ ማለት አይደለም ከክፋታችሁ ተነሱ ከተንኮላችሁ ተነሱ ከአሳዳጅነታችሁ ተነሱ ከገዳይነታችሁ ተነሱ ተንሶም ምድረ ነበርኩም ከተቀመጣችሁበት ክፉ ነገር ከተኛችሁበት ክፉ ነገር ሁሉ ተነሱ ሲል እግዚኦ ተሳለና ቤቱ ይቅርበለን ብለን እኛም ኃጢአታችን እናዘክራለን ወዲህ ስንመጣ ቤተክርስቲያን ስንመጣ እና ባዳራሽ ያለ እንዴ የለም እኮ ስጋው ደሙ የለ ተንሰው ለጸሎት የለ በይንተ ቅድሳት የለ ስለ ሀገር ስለ ወንዞች ስለ ነጋዲያን ስለ ምይመናን የሚጸልየው ጸለት ሁሉ የለም። ስለዚህ እኔ ዓለምን አሸንፊዋለውና ጽኑ ሲለን በሃይማኖታችን ወደ ቤተ ክርስቲያን በመምጣት ወንጌልን በመስማትና ስጋውን ደሞን በመቀበል ሌለኛው ደግሞ ካጢያት ጋራ በመጋደል አሁንኛ ኃጢአት ነው እንደ ጦር እየተወረወረብን ያለው በደል ነው እንደ ጦር እየተወረወረብን ያለው ስለዚህ መጋደል አለብን ተጋድሏችን ከስጋና ከደም ጋር አደለም ይላል ለዋርያው ጳውሎስ ከሰማያውያን ሰራዊት ጋር ነው ይላል እና እነዚህ ሰማያዊያን ሰራዊት ማለት አጋንንት የሚያመጡብን ጦር አለ ዲያብሎስ በራሱ መቶ አይፈትነንም ይፈትናል እንዴ መቸም ፈቱ ነው ያውቅ ታሪክ የሚያስተምርም መጽሐፍ ቅዱስ አይነግረንም። ግን የሚመጣው ወይ በሰቦች ነው ወይ በሌላ ነገር ነው እናታችን የዋንም ሲያሰስታት በማን አድሮ ነው የመጣው በእባብ አድሮ ነው እሱ ራሱም ማቢ ሲመጣ ስም እግዚአብሔር ስትጠራበት በኖ ነው የሚጠፋው አፎሚያን እስኪ አስታውሱ እውነት አንተ መልአኩ ቅዱስ ሚካኤል ከወንክ አይቲ አሎ የመስቀል ምልክት በትር ላይ የታለ አንተ አይደለም እውነት አንተ ቅዱስ ሚካኤል ከወንክ በእልስ እሉን አመጣላ አለው አለ ያን ጊዜ ስእሉን ይዛ ስትወጣ በነን አያችሁ ብቻውን ከመጣ አይችልም በሰው ላይ አድሮ ሲመጣ ግን ይችላል እኛ ካልጸናን በሃይማኖታችን ካልበረታን ወንጌልን ካልተማርን ካልጾምን ካልሰገድን ንስሐ ካልገባን ይችላል በማቴዎስ ወንጌል እኮ ወምከመ ወፃ መንፈስ እምሰብ የአውድ በዶ እርኩስ መንፈስ ከሰው ከወጣ በኋላ ወደ ምድረ በዳ ይሄዳል ወይ ስስ ምዕራፈ ውሃ የሌለበት ምድረ በዳ ደረቅ የሆነ ቦታን ይፈልጋል ወይሀጥ ያጣላለ ወይ ገብ ተመልሶ ወደዛ ሰውየው ይመጣል እና ሲመጣ ያማረ የተዋበ የተለቀለቀ የተለሰነ ቤት ሆኖ ያገኘዋል ይላል ይህ ማለት ሰውየው ነፃ ነው ሰይጣን ወጥቶ ይሄዷል በሱ ላይ ምንም ነገር የለም ነገር ግን ሰውየው ባዶ ነው ምንድነው አልኳችሁ ባዶ ነው እንደ ባዶ ቤት ሁኖ ያገኘዋል ከምን ባዶ ሆኖ ከጸሎት ባዶ ሆኖ ከጾም ባዶ ሆኖ ከስግደት ባዶ ሆኖ ስጋውን ደሙን ከመቀበል ባዶ ሆኖ ሚገርመው እኮ ይሄ እየሰራ አይደለም ወደ ጽርቅም አልሄድም? ወደ ሃጢያትም አልሄድም ብቻ ዝም ብሎ ባዶ ነው ባዶ ከመሆን ያድነን ወደ ሃጢያት ደግሞ ከመሄድ ያድነን ከጾም ባዶ ሆኖ ከጸሎት ባዶ ሆኖ ከንሳ ባዶ ሆኖ የንሳ አባትን ከማማከር ባዶ ሆኖ በምክረ ካህን በፈቃደ ካህን መኖር ሳይችል ሲያገኘው ከዚያ ከሱ ይበለጡ ከሱ የሚከፉ ሰባት አጋንንትን ይዞ መጥቶ ያድርበታል ከዚያ ምን ይላል መሰላችሁ ለዚያ ሰው አለ ከቀደመው መከራው ያሁኑ ይከፋበታል ይብስበታል የሚገርም ነው ጋኒኖ ሰይጣን ብዙ ሆኖ ሲያድር አይጣላም ይጣላል እንዴ አይጣላም ሰው ግን ይጣላል ሰይጣን እርስ በርሱ አይገፋፋም ይዋደዳል ሰው ግን ይገፋፋል ይለያያል ይሄ እኔ ነው ውጣልኝ የኔ ርሻ ነው ከዚህ ወግድ ያ ስንቱን እስኪ ያስቡት የእግዚአብሔር ሰዎች ሀገራችን እንኳን የሚያሳዝኑ ነው ያለ ነው በሚያሳዝን መልኩ ሰው የደከመበትን ንብረቱን እያጠፋንበት ያለ ነው ግን እንኖራለን አንሞትም ሟቾች ነን እኮ እነዚያም ገዳዮቹ ይሞታሉ እንደውም ሞታቸው ሁለት ሞት ነው ገሃነምም ይወርዳሉ የገፉ ሁሉ ይገፋሉ በማን በዲያብሎስ ተገብተው ወደ ገሃነም የሚወርዱት ወደ ነው የሚጣሉት ሰው የደከመበትን የለፋበትን የሀገርን ንብረት ማቃጠል ማውደም ከዚህ ሰፈር ውጣልኝ ከዚህ ቀይ ውጣ የኔ ነው ማለት በእውነት ከዚህ ይጠብቅን ክርስቲያኖች በጣም የሚያሳዝነ ህይወት ውስጥ ነው ያለ ነው የሚያስፈራም ህይወት ውስጥ ነው ያለ ነው ምን አይነት ዘመን እንደመጣ በራሱ ይህ በወንጌል የተነገረው ቅዱስ ጳውሎስ ለቅዱስ ጢሞቴዎስ በጻፈው በሁለተኛ መልእክቱ ምዕራፍ ሶስት ላይ ቁጥር አንድ ጀምሮ ስለአሁኑ ዘመን በደንብ አርጎ ነግሮታል ሰዎች ራስ ወዳዶች ዘማውያኖች ጨካኞች ተጨቃጫቂዎች አሳዳጆች ነፍሰ ገዳዮች ይሆናሉ እያለ በትንት ነግሮታል ያ እየተፈጸመ ነው ስለዚህ ወደ ወደ ማንነታችን ልንመለስ ያስፈልጋል ኃጢአትን ለዚህ ነው ኃጢአትን በመጋደል መጽናት አለብን ካልተጋደልነው ነው ኃጢአት ከኛ ይርቅም እኮ እንዴ እየሰራ ነው እንዴት ይርቃል እየዘሞተ ዝሙትን ጠላለው ማለት ይቻላል እንዴ አይቻልም ይኛ ህይወት ግን እንደዛው ነው አለኩ እየሰረግን ስርቆትን አንወድ እንላለን ባፋችን እያመን ሰውን እንነቅፋለን እየተሳደብን የሚሳደብ ሰውን እንሳደባለን እኛም ለምን እንዲህ ያደርጋል እንላለን ነገር ግን ይሄን ሁሉ ካልተጋደልና በዚህም ላይ ካልጸናን ካልበረታን አሸናፊዎች ልንሆን አንችልም ለዚህ ነው መዳን ያለም ኢየሱስ ክርስቶስ እኔ ዓለምን አሸንፍየዋለሁና ምን በሉ ጽኑ በሃይማኖታችሁ በበጎ ስራችሁ በትምህርተ ወንጌል ስጋውን ደሙን በመቀበል በጾም በጸሎት በስግደት እግዚአብሔር ከሰጣችሁ ላይ አስራቱን በኩራቱን በቀዳሚያቱን በመስጠት ድዎችን በመርዳት ኃጢአትን በመጥላትና ። በመጨረሻ ንስሐ በመግባት ስጋውን እንደሞ በመቀበል ጽኑ ያን ጊዜ ምንትላላችሁ ትላላችሁ ታሸንፋላችሁ ለማሸነፍ መጽናት ያስፈልጋል ፅንቶ ያሮጠ መዕደም ይችላል እንዴ ስንት ለመሮጥ ደግሞ እንግዲህ ሯጮች ሯጭን የማያውቅ የለም ሐዋርያው ጳውሎስም በዚያ በሮም ቀድሞ ተጀምሮ ስለነበረ ምሳሌ አድርጎ የተናገረበት ሰው ስለሚረዳለት ነው ሯጭ በመጀመሪያ ብዙ ልምምድ ካደረገ በኋላ ነው ማሸነፍ የሚችለው ካልተለማመደ ሰውነቱን በሚገባ ለሩጫው ካላዘጋጀ ማሸነፍ ይችላል ታዲያኛ ሳንጾም ሳንጸልይ እንዴት ነው የምናሸንፈው ሳንሰግድ እንዴት ነው የምናሸንፈው ስጋውን ደግሞ ሳንቀበል እንዴት እናሸንፋለን በሐምየት ባህር ውስጥ እየዋኘን በሐሰት ባህር ውስጥ እየዋኘን እግዚአብሔርን የሚያሳዝን ይወት ውስጥ ህይወትን ተላብሰን እንዴት ነው ማሸነፍ የምንችለው ለማሸነፍ ያ ሰው እንደሚለማመደው ሁሉ ሰውነቱን እንደሚያዘጋጀው ሁሉ እኛም ማዘጋጀት አለብን በምን በጸሎት በአምልኮት እግዚአብሔርን በመፍራት በቅዱስና በመመላለስ ሀሜትን በመተው ሀሰትን በመጥላት ክፉን ነገር ሁሉ አርቆ በመተው መችም በጨለማ ውስጥ እያለ ብርሃን ሊሆንለት አይችልም ሰው ከጨለማው መውጣት አለበት አይደለም እንዴ ከጨለማ መውጣት አለበት ስለዚህ ይሄንን ሁሉ አድርገን ከጽናን መንግስቱን ለመውረስ እንበቃለን የእግዚአብሔር ቤተሰቦች እና በአለም ሳላችሁ መከር አለባችሁ ፈተናው አለ ብልጭ ልጩ አለም አስቸጋሪ ነው በተለያየ መልኩ ይፈትንናል ያላሰብነው ነገር ሁሉ ለክርስትናችን ፈተና ሆኖ ይመጣል ዲያብሎስ ብዙ ፈተናዎችን ነው የሚያመጣው ፈተና በማምጣት ልምድ አለው እንግዲህ ከተፈጠረ ጀምሮ እስካሁን ሰዎችን በመፈተን ነው ነገር ግን ማሸነፍ መቻል አለብን ለማሸነፍ ደግሞ በሃይማኖት መጽናት አለብን ትምህርት ወንጌልን መማር የእግዚአብሔር ተሰቦች እና መድን ያለም ኢየሱስ ክርስቶስ ክብር ይግባውና እኔ አለምን አሸንፍ ምን በሎ አለ ጽኑ ማለት በርቱ ጸና ማለት በረታ ማለት ነው በርቱ ብሎናልና በርትተን አለምን እንድናሸንፍ ማን እርዳን? እግዚአብሔር እርዳን እግዚአብሔር ቤተሰቦች እንግዲህ አለምን ያሸነፉ ሐዋርያትን እናስባቸው ሰማይታትን እናስባቸው ደማቸውን አፍሰው በደማቸው ቤተ ክርስቲያንን እኛ ላይ ያደረሱ ወንጌልን ይጻፉ እውነትን ያስተማሩ አባቶቻችንን እናስባቸው ስናስባቸው ደግሞ በሃይማኖት ምንበሏቸውን የተባለ ምሰሏቸው ተዘከሩ መኳንንት ክሙ ዘነገሩ ክሙ ቃለ እግዚአብሔር የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ማለት መምህሮቻችሁን አስቡ ካለ በኋላ ወተመሰሉ ወሙ በሃይማኖቱም በሃይማኖታቸውም ምሰሏቸው በመጽናት በመጋደል ባለመሰቀቅ በመጽናት ምሰሏቸው ተብለናል እነሱን መምሰል አለብን አሁን ቅዱስ ጊዮርጊስን ስናነሳ እሱ ተጋድሎ የእግዚአብሔርን ስም አክብሮ ስሙንም በማይጠፋ በደሙ ነው የጻፈው ጽፎ እስካሁን ሲያበራ እንደሚኖር ወደፊትም እንደሚያበራ በዚያም በመንግሥተ ሰማያት ክብርን አግኝቶ እንደሚኖር ሁሉ እኛም እንደነሱ ከተጋደል ከጸናን አሸናፊዎች እንሆናለን የማን ልጆች ስለሆን የአሸናፊው የመዳን ያለም ኢየሱስ ክርስቶስ ልጆች ስለሆን እግዚአብሔር ስሙ ስለዚህ መከራው አለ ስደቱ አለ ጭንቀቱ አለ ውጣልኝ መባሉም አለ አሁን ከዚህ ወተን ስንሄድ እንኳን እንጨነቃለን ባለፈው ሳምንት አላያችሁም እንዴ መውጣት ከቤታችን ለመውጣት ሁሉ ፈርተን ነበር አደል እንዴ ያን ሁሉ ታዲያ ማሸነፍ የምንችለው እንዴት አርገን ነው ስንጸና ነው በእግዚአብሔር ሀናን ሰላት ጸና ልቤ በእግዚአብሔር ልቤ በእግዚአብሔር ጸና ነው ያለችው አይደል እንዴ አስቧት ልቤ በእግዚአብሔር ጸና ብላለች። በእግዚአብሔር አምኖ ጸና በበጎ ስራ አምኖ ኖረ እግዚአብሔርን ላለማሳዘን ጸና ነው ያለችው ስለዚህ እኛም በለን ሳለን መከራ ቢኖርብንም እንኳን ጭንቀቱ ቢኖርብንም እንኳን ይህን ሁሉ ሃላፊ መሆኑን አንዘንጋ ገዳዮች እንደሚሞቱ እንደሚያልፉ ሳንዘነጋ አለምን ያሸነፈውን መዳን ያለም ኢየሱስ ክርስቶስን አምነናልና በእምነታችን ጸንተን በበጎ ስራ ቆመን ንስሐ እየገባን ስጋውን ደሞን እየተቀበል እግዚአብሔርን ደስ በሚያሰኝ ህይወት ተመላልሰን በኋላም የመንግስት ወራሾች እንድንሆን እግዚአብሔር ይርዳን ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሆን ወስባት ለእግዚአብሔር ይቆየ የፍኖተ አብርሃም የብዙሃን በጎ አድራጎት ማኅበር አባል ይሁኑ ወርሃዊ ክፍያዎትን ይክፈሉ ስለ ከልብ እናመሰግናለን ያዕቆብ ምዕራፍ 2 ቁጥር 14